ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 2 ኢኮሎጂ በሚለው ዩኒት ውስጥ 2.5 ፖፑሌሽን በሚለው ሴክሽን ውስጥ what about human population የሚለውን ርዕስ ይዘንላችሁ ቀርበናል። የሂውማን ፖፑሌሽንን over the past 500,000 years ያለውን ለውጥ እናያለን። ይህም በፊገር 241 ኤክስፕሌን ተደርጓል። በተጨማሪ we have come ስለ human population በምናይበት ጊዜ እኛ የመጣነው አጠቃላይ ፖፑሌሽናችን less than 5 ሚሊዮን ነበረ ከዛሬ 10,000 ዓመት በፊት። ነገር ግን አሁን ፖፑሌሽናችን ወደ 6.8 ቢሊዮን ጨምሯል 2009 አካባቢ ላይ ያለው ጥናት እንደሚያሳየው። ስለዚህ የዛሬ 10,000 ዓመት ወደ 5 ሚሊዮን የነበረው የዓለም ህዝብ እስከ 2009 አካባቢ በተደረገው ጥናት ወደ 6.8 ቢሊዮን ከፍ ብሏል። ስለዚህ ፖፑሌሽናችንን በመናይበት ጊዜ ሂውማን ፖፑሌሽንን ኢንክሪዝ እያደረገ መጥቷል። particularly quickly over the past 200 ላለፉት 2 ዓመታት በጣም quickly ነው የጨመረው። ይህ ለምን ሆነ? because of we have generally increased quality and quantity food available. ከ200 ዓመት በፊት ጀምሮ ከዛሬ 200 ዓመት ጀምሮ በጣም እየጨመረ መጥቷል። ይህ የሆነበት ምክንያት የኳንቲቲ እና ኳሊቲ ፉድ አቬሌብል በመሆኑ፣ በተጨማሪ የሰው ልጅ ጥናትና ምርምር እያደረገ the impact of disease causing ኦርጋኒዝሞችን መቆጣጠር መቻሉ፣ ኢምፕሩቭድ የሆነ ሳኒቴሽን እና ሜዲካል ኬር በመኖሩ ላለፉት 200 ዓመታት የሂውማን ፖፑሌሽን quickly ጨምሯል። However, ነገር ግን there can be no doubt that the human population has increased far too much and far too quickly in countries with the highest population growth rate. The high growth rate is one factor in preventing or slowing development. በአንዳንድ ሀገሮች አሁንም በጣም extremely ማለት ነው ካለምንም ጥያቄ ፖፑሌሽን በጣም እየጨመረና quickly እየጨመረ መጥቷል። በእነዚህ ካንትሪ highest population growth rate ባላቸው ይህ highest growth rate አንዱ ፋክተር ነው ድህነትን ፕሪቨንት እና ስሎው ለማድረግ ማድረግና በድህነትን ለመቋቋም እንዳንችል ካስቻሉ እንደ አንድ ምክንያቶች አድርጎ ይወሰዳል። ስለዚህ እነዚህ ሃይ ግሮዝ ሬት ዴቨሎፕመንትን ፕሪቨንት እና ስሎ ያደርጋል ተብሎ ይታመንበታል ማለት ነው። ስለዚህ the sheer weight of numbers makes it much more difficult to implement average የሆነው የፖፑሌሽን ዌይት ማለት ነው ብዛት ኳሊቲ የሆነ ኤዱኬሽን ፕሮግራምን ኢምፕሊመንት ለማድረግ ሄልዚ የሆኑ ፕሮግራሞችን ፕሮፐር የሆኑ ሳኒቴሽን እና ኦል ሲሚላር ሜጀርሶችን ኢምፕሊመንት ለማድረግ to over all population of the world difficult እንዲሆን አስችሏል ማለት ነው። እዚህ ጋር በፊገር 2.4 የሚያሳየን the human population from ከዛሬ 500,000 ዓመት ጀምሮ እስከ ፕሬዘንት ታይም ያለው ነው የሚያሳየን። ስለዚህ ፖፑሌሽናችንን እያየነው በመጣን ቁጥር ይሄ ሃንተር ጋዘርስ ይሄ ኬቭ አርት የነበረበት ዘመን ይሄና አግሪካልቸራል ሪቮሉሽን ሜታል ወርኪንግ ኢሪጌሽን ኤንድ ፕሎዊንግ እና ኢንዱስትሪያል ኢራ የነበሩበትን ነው የሚያሳየው። ስለዚህ ፖፑሌሽኑ በትንሹ ያደገ ከ2000 ጀምሮ ማለት ከዛሬ 200 ዓመት 200 years before ጀምሮ ማለት ነው ፖፑሌሽን ግሮዙ ምን እየሆነ መጥቷል ማለት ነው። ይህ የሚያሳየን year before ነው before present ነው የሚያሳየን። እዚህ ጋር ከ500,000 ከ10,000 ከ800,000
ከ6000 ከ4000 እና ከ2000 ጀምሮ ነው የሚያሳየው እያለ መጥቶ ወደ ዛሬ 200 ዓመት አካባቢ ላይ ይህ 200 አካባቢ ላይ የኢንዱስትሪያል ኢራ ስለጀመረ in the past 200 years ጀምሮ quickly እና rapidly human population grows አድርጓል። ይህ የሆነበት ምክንያት ምንድነው? because of the quality and the quantity of food available ነው። because of decrease ሳይንስ ስለጀመረ the impact of disease causing organisms መቆጣጠር ስለተቻለ በተጨማሪ ደግሞ ሳኒቴሽን እና ሜዲካል ኬር ኢምፕሩቭድ ስለሆነ ነው የጨመረው። ነገር ግን ይህ መጨመሩ የራሱ የሆነ ሺር ዌይቱ ማለት ነው the population sheer weight ኳሊቲ የሆኑ ኤዱኬሽን ፕሮግራሞችን ሄልዚ ፕሮግራም ፕሮፐር ሳኒቴሽን እና ኦል ሲሚላር ሜጀርሶችን ኢምፕሊመንት ለማድረግ ተጽዕኖ እንደፈጠረ መገንዘብ ያስፈልጋል ነው ኮንሴፕቱ። ሌላው however looking carefully in the figure 242 እዚህ ጋር ፊገር 242 ላይ the annual increase in the human population ነው የሚያሳየን annual increase of population ነው የሚያሳየን። ስለዚህ annual increase of population በምናይበት ጊዜ the rate of population is slow rate of population ምን እየሆነ መጣ slow እየሆነ መጥቷል። rate of population growth slow እየሆነ መጥቷል እዚህ ጋር በፊገር 42 እንደምታዩት ማለት ነው። ስለዚህ population size በቢሊየን ነው የሚያሳየን ሬቱ slow እየሆነ ነው የመጣው። ይሄ population increment ነው እዚህ ጋር population size ነው የሚያሳየው። ስለዚህ የቀነሰ መጥቷል። ግን this should result in numbers of leveling at around 12 billion by the year 2000 ምንድነው በኤሪያው ያሉ ባለሙያዎች በ2200 የዓለም ህዝብ 12 ቢሊየን መሆን አለበት ተብሎ ፕላን ተደርጎ እየተሰራ ስለሆነ annual increase in population ምን እየሆነ መጥቷል slow እየሆነ መጥቷል because the pupils in the area or scientists or biologists in the area professionally they are working 2200 ላይ የዓለም ህዝብ 12 ቢሊየን መሆን አለበት ተብሎ ፕላን ተደርጎ እየተሰራ reduction of manpower ላይ or growth rate control የሚደረጉ ሜካኒዝሞች እየተሰራ ስለሆነ ነው። ይሄን ስታዩት this may sounds like a good news ስታስቡ ጥሩ ዜና ይመስላል because population rate control ማድረግ because education program healthy programs proper sanitation and similar measures እና development ከማፋጠን አንፃር ጥሩ አስተዋጽኦ ይኖረዋል። this may quite good ነው ኮንሴፕቱ። ነገር ግን still along the side the fact that estimate of the carrying capacity of the የመሬትን ደግሞ የኬሪንግ ካፓሲቲንም ጥናት አድርገውበታል። የምድርን ኬሪንግ ካፓሲቲ በጥናት በሚደረግበት ጊዜ አቨሬጅሊ መያዝ የሚችለው 10 ቢሊየን ህዝብ ነው ምድር መያዝ የምትችለው። ስለዚህ there will be still too many of us ማለት ነው። ስለዚህ አብዛኞቻችን ትርፍ ነን ማለት ነው። አክቹአሊ በአሁኑ ሰዓት ወደ 6 ሚሊዮን ወደ 7 ቢሊየን ወደ ወደ 6 ቢሊየን 6.8 ወደ 7 ቢሊየን ወይም 7.23 አፕሮች እያደረግን ነው። ስቲል ምድር እስከ 10 ቢሊየን ትይዛለች ተብሎ ይታሰባል። ኬሪንግ ካፓሲቲዋ ወደ 2200 አካባቢ ላይ ቢያንስ የምድር የሰው ልጅ የመያዝ አቅሟ ወደ 12 ቢሊየን መሆን አለበት ተብሎ ጥናት እየተደረገ ነው። ወይም ኮንትሮሊንግ ሜካኒዝሞች ኢምፕሊመንት እየተደረጉ ነው። ይህ ኮንትሮል ሜካኒዝም ከሌለ ምድር ከምትሸከመው በላይ የህዝብ ብዛት ይኖራታል ነው ወይም ደግሞ ካላት ሪሶርስ በላይ ህዝብ ይኖራል ነው the question is። ስለዚህ ስቲል በተሰራው ጥናት 22 ላይ 12 ቢሊየን የዓለም ህዝብ ይደርሳል ተብሎ ሌብሊንግ እየተሰራ ቢሆንም ስቲል ምድር የመያዝ አቅሟ ግን 10 ቢሊየን ነው። ስለዚህ still too many of us there will be too many of us ማለት ነው። ስለዚህ አብዛኞቻችን ትርፍ ነን ማለት ነው ወደፊት ስንኖር ማለት ነው። 2200 ላይ ነው እያልኩ ያለው አሁን ስቲል በመያዝ አቅሟ ልክ ነን። ሪሶርስን የመጠቀም ያለ መጠቀም ጉዳይ ሊሆን ይችላል እንጂ the human population is subject to the same checks as other population። ስለዚህ human populationም እንደ ሌሎች ፖፑሌሽኖችን አፌክት ወይም ኢንፍሉዌንስ የሚያደርጉ ነገሮች ኢንፍሉዌንስ እንደሚያደርጉ ደግሞ በተጨማሪ መገንዘብ ያስፈልጋል። እነዚህ the various biotic እና abiotic factors still influence population size. However, the human population is subject to other factors affecting its development.
ከነዚህ ከባዮቲክ እና አባዮቲክ ፋክተር የሚሉትን የሂውማን ፖፑሌሽን አፌክት እንደሚያደርጉ መገንዘብ ያስፈልጋል። በተጨማሪ ደግሞ የሰው ልጅ በሌሎች ፋክተሮችም ኢንፍሉዌንስ እንደሚደረግ መገንዘብ ያስፈልጋል። እነዚህ ፋክተሮች this include the point at which the particular country or region develop agriculture's industrialization. These affect growth rates, death rates and life expectancy. አንድ ሀገር ምን ያክል አግሪካልቸርን ዴቨሎፕ አድርጋለች፣ ኢንዱስትሪያላይዜሽንን ዴቨሎፕ አድርጋለች የሚለው ፋክተር ከባዮቲክ እና ከአባዮቲክ ፋክተር በተጨማሪ development of one countries or regions in terms of how they are developed their agriculture እና industrialization ጠቅላላ ግሮዝ ሬትን ዴዝ ሬት እና ላይፍ ኤክስፔክታንሲን አፌክት ያደርጋል። ምክንያቱም አግሪካልቸር ዴቨሎፕ ሆነ ማለት በምግብ ራስን መቻል ስለሚመጣ፣ ኢንዱስትሪያላይዝ አንድ ሀገር ሆነች ማለት ኤዱኬሽናል ፕሮግራም፣ ሄልዚ ፕሮግራም እና ፕሮፐር ሳኒቴሽን እና የተለያዩ ሜጀሮች ስለሚኖሩ ያንድን የላይፍ ኤክስፔክታንስ አቬሬጅ የመኖር እድሜያችን እየጨመረ እንደሚመጣ መገንዘብ ያስፈልጋል። ስለዚህ these changes are called እነዚህ ቼንጆች ምን ይባላሉ? ዲሞግራፊክ ትራንዚሽን ይባላል። ይህ ዲሞግራፊክ ትራንዚሽን the stage of demographic transition በ243 ሰመራይዝድ ነው እናያለን። ዲሞግራፊክ ትራንዚሽን ማለት ምንድን ነው? ይህ ዲሞግራፊክ ትራንዚሽን ማለት ሞዴል ነው። ሞዴሉ አላማው ወይም ኤክስፕሌን የሚያደርገው the transformation of countries from having high birth and death rate to a low birth and death rate. አንድ ሀገር ሃይ ከሆነ በርዝ ሬት እና ዴዝ ሬት ወደ ሎው የሆነ በርዝ እና ዴዝ ሬት ትራንስፎርም መሆን this we call it demographic transition ይባላል። ዲሞግራፊክ ትራንዚሽን ምን እንደሚመስል ዲቴይል እናያለን ማለት ነው። በፊገር 243 ሰመራይዝ ነው። ይህ ፊገር 243 the stage of the demographic transition ነው የሚያሳየን። እነዚህ የዲሞግራፊክ ትራንዚሽን ስቴጆች እንደምታዩቸው ስቴጅ 1 ስቴጅ 2 ስቴጅ 3 እና ስቴጅ 4 እና ስቴጅ 5 አሉ። ይህ ስቴጅ ኦፍ ዲሞግራፊክ ትራንዚሽን ዲል የሚያደርገው the transformation between ከሃይ በርዝ ሬት እና ከሃይ ዴዝ ሬት ወደ ሎው ዴዝ ሬት እና ወደ ሎው በርዝ ሬት መምጣት ነው። የመጀመሪያው ስቴጅ ፕሪ ኢንዱስትሪያል ነው። ይህ ፕሪ ኢንዱስትሪያል ላይ እዚህ ጋር አረንጓዴው የሚያሳየው ዴዝ ሬት ነው የሚያሳየው፣ ሰማያዊ የሚያሳየን በርዝ ሬት ነው። ስለዚህ እነዚህ ስቴጆች ፕሪ ኢንዱስትሪያል ስቴጅ the first stage፣ ሁለተኛው ሜካናይዜሽን ኦፍ አግሪካልቸር ኤንድ አርባናይዜሽን ስቴጅ፣ ሶስተኛው ማቹር ኢንዱስትሪያላይዜሽን ኤጅ ይባላል፣ አራተኛው ፖስት ኢንዱስትሪያላይዜሽን ኤጅ እና አምስተኛውም ያ ፖስት ኢንዱስትሪያላይዜሽን ኤጅ ያለው ነው ዲል የሚያደርገው። በእነዚህ ስቴጆች በርዝ ኤንድ ዴዝ ሬት ፐር 1000 ፒፕል ፐር ይር ነው የሚያሳየው። ስለዚህ ለምሳሌ ኤግዛምፕል few remote groups ላይ ብናይ በርዝ ሬታቸው ሃይ ነው። ይሄ ቶታል ፖፑሌሽን ነው የሚያሳየው። ስለዚህ በርዝ ሬታቸው ሃይ ነው፣ ዴዝ ሬታቸውም ሃይ ነው። በተጨማሪ እዚህ ጋር ምን አለ? ናቹራል ኢንክሪዙን በምናይበት ጊዜ ስቴብል ሆኖ ስሎ የሆነ ኢንክሪዝ ነው ያለው። ስቴብል ሆኖ ስሎ የሆነ የፖፑሌሽን ኢንክሪዝ ነው የምናገኘው። ለዚህ ምክንያት ደግሞ ምንድን ነው? ሃይ በርዝ ሬት እና ሃይ ዴዝ ሬት የኖረበትና ስቴብል ኦር ስሎ የሆነ ኢንክሪዝ ኦፍ ፖፑሌሽን የኖረበት ምክንያት ምንድን ነው? ይህ ለስቴጅ 1 እና ለስቴጅ 2 ሪዝኑ ተመሳሳይ ነው። ስቴጅ 2 ላይ ብናመጣ ኤግዛምፕል ላይ ኢጂፕት፣ ኬንያ እና ኢንዲያን የመሳሰሉት ላይ ነው ሃይ የሆነ በርዝ ሬት አለ። ፌልስ ራፒድሊ ቬሪ ራፒድሊ ኢንክሪዝ ነው። ለዚህ ምክንያቱ ምንድን ነው? ሜኒ ቺልድረን አር ኒድድ ፎር ፋርሚንግ። በዚህ በስቴጅ 1 እና 2 ላይ ብዙ ልጆች እንዲወለዱ ይፈለግ ነበር። ይሄ ፕሪ ኢንዱስትሪያል እና ሜካናይዜሽን ኦፍ አግሪካልቸር እና አርባናይዜሽን ጊዜ በጣም ወላጆች ብዙ ልጆች እንዲኖራቸው
ይፈልጉ ነበር። ልጆች በጣም እንዲኖራቸው ይፈልጉ ለምን ለግብርና ስለሚፈልጓቸው። ስለዚህ እነዚህ የተወለዱ ልጆች ደግሞ ኢንዱስትሪያላይዜሽን ስለሌለ ሄልዚ ፕሪቨንቴሽን እና ኬሪንግ ሜካኒዝም ስለሌለ ሜኒ ቺልድረን አር ዳይ አት ኤርሊ ኤጅ ደግሞ ይሞታል። ሌላው ሪሊጂየስ ኤንድ ሶሻል ኢንካሬጅመንት ነበረ ቢኮዝ ኖ ፋሚሊ ፕላኒንግ ሪሊጂየስ እና ሶሻሊ ብዙ ልጅ እንዲወለዱ ይመከር ነበረ። ስለዚህ በተጨማሪ ሪዝን ፎር ቼንጅስ ኢን ዴዝ ሬት ምንድነው? ዲዚዝ፣ ፋሚን፣ ፑር ሜዲካል ኖሌጅ ሶ ሜኒ ቺልድረንስ አር ዳይድ። ሌላው እዚህ ጋር ስቴጅ 1 ስቴጅ 2 ለስቴጅ 3 ላይ ኢምፕሩቭመንት ኢን ሜዲካል ኬር ዋተር ሰፕላይ ኤንድ ሳኒቴሽን እና ፊውል ቺልድረንስ አር ዳይ ቢኮዝ ወደ ሶስተኛው ስቴጅ ስንገባ የኢንዱስትሪያል ፕሪ ኢንዱስትሪያል ኤጅም እየጀመረ ኢንዱስትሪያል ኤጅ እየጀመረ ስለመጣ ነው። ስለዚህ እዚህ ጋር እንደምታዩት ወደ ብራዚል በርዝ ሬቷ እየቀነሰ ዴዝ ሬቱም እየቀነሰ ኢንክሪዝሊ ስሎው ዳውን እያደረገ የፖፑሌሽን ሳይዙ በሁለቱ ስቴጅ በሁለትና በሶስቱ ስቴጆች እየጨመረ መጥቷል ማለት ነው። ስለዚህ እዚህ ጋር አራት አገሮች ነው የሚያሳየን። ለምሳሌ ፊው ሪሞት ግሩፕስ እዚህ ስቴጆች ላይ ያሉ ፈርስት ስቴጅ ሰከንድ ስቴጅ ላይ የሚገኙ እነ ኢጂፕት፣ ኬንያ፣ ኢንዲያ፣ ሰርድ ስቴጅ ላይ የሚገኙ እንደነ ብራዚል አይነት፣ አራተኛው ስቴጅ እና አምስተኛው ስቴጅ የሚገኙ ሀገሮች አሉ። አራተኛው ስቴጅ ላይ የምናገኛቸው እንደነ ዩኤስኤ፣ ጃፓን፣ ፍራንስ እና ዩኬ የመሳሰሉት በርዝ ሬታቸው ሎው ነው፣ ዴዝ ሬታቸውም ሎው ነው። ስቴብል ኦር ስሎ ኢንክሪዝ የሆነ ፖፑሌሽን አላቸው። ይህ የሆነ እንደዚሁ አምስተኛው ስቴጅ ላይ የምናገኘው እንደነ ጀርመን አይነት ሀገሮች በጣም ቬሪ ሎው የሆነ በርዝ ሬት ነው ያለው። ዴዝ ሬቱም በጣም ቬሪ ሎው ነው። ስሎ ኢንክሪዝ የሆነ የፖፑሌሽን ግሮዝ ነው ያለው። ይህ የሆነበት ምክንያት ፋሚሊ ፕላኒንግ ስለሚጠቀሙ፣ ጉድ ሄልዚ ኢምፕሩቪንግ ስታተስ ስላላቸው ኦፍ ውመን ስላለ፣ ሌተር ሜሬጅ ስላለ፣ ስለዚህ ጉድ ሄልዚ ኬር ኤንድ ሪሊያብል ፉድ ሰፕላይ ነው ይሄንን ያመጣው ማለት ነው። ስለዚህ እዚህ ጋር የሚወለዱ ህጻናቶች ስለሌለ ላይፍ ኤክስፒሪየንሳቸው በስተርጅና አርጅተው ብዙ ሰዎች ይኖራሉ ማለት ነው። ስለዚህ አንዳንድ ጊዜ የሽማግሌዎች ሀገር ናት ይባላል ጀርመን። ይህ የሆነበት ምክንያት ምንድነው? ቬሪ ሎው የሆነ በርዝ ሬት ስላለ ሎው ዴዝ ሬት ነው ያለው ማለት ነው። ረጅም እድሜ የሚኖሩባት አገር ናት ማለት ነው። ስለዚህ ጀርመን የሽማግሌዎች ሀገር ናት ሲባል አንዳንድ ጊዜ ዝም ብሎ በተለምዶ ሰምታችሁ ከሆነ ረጅም ዘመን ስለሚኖርባት ነው። ላይፍ ኤክስፔክታንሳቸው ሃይ ስለሆነ ነው እና ቬሪ ሎው የሆነ በርዝ ሬትም ያለባት አገር ስለሆነች ነው። ወደ ዩኤስኤ፣ ጃፓን፣ ፍራንስ፣ ዩኬም ስንመጣ ሎው የሆነ በርዝ ሬት እና ዴዝ ሬቱም ሎው ነው። ስቴብል ኦር ስሎ ኢንክሪዝ ነው። ነገር ግን ወደ እንደ ጀርመን አይነቶች ስንመጣ በርዝ ሬት በጣም ሎው ነው። ስለዚህ ይህ የሚያሳየን ፕሪ ኢንዱስትሪያል ያሉ ሀገሮች አሉ፣ ሜካናይዜሽን ኦፍ አግሪካልቸር ኤንድ አርባናይዜሽን፣ ማቹር ኢንዱስትሪያል ኤጅ የሚገኙ አሉ፣ ፖስት ኢንዱስትሪያል ኤጅ ሆኖ የሚገኙ አሉ። ሞር ደግሞ ፖስት ኢንዱስትሪያል ኤጅ ላይ የሚገኙ ሀገሮች አሉ እንደነ ጀርመን አይነቶች። ስለዚህ የሰለጠኑት ሀገሮች በፖስት ኢንዱስትሪያል ኤጅ በአራት እና በአምስተኛው ስቴጅ ሲገኙ፣ በማቹር ኢንዱስትሪያል ኤጅ የሚገኙ አሉ፣ በሜካናይዜሽን ኤንድ አግሪካልቸር አርባናይዜሽን የሚገኙ ሀገሮች አሉ፣ በፕሪ ኢንዱስትሪያል የሚገኙ ሀገሮች አሉ። ስለዚህ በርዝ ሬት እና ዴዝ ሬታቸው ሞር ስቴጁ እየጨመረ ሲመጣ እየቀነሰ ነው የሚመጣው ማለት ነው። ፕሪ ኢንዱስትሪያል ኤጅ ላይ የሚገኙ ሀገሮች ግን እዚህ ስቴጅ ላይ የሚገኙ ሀገሮች ግን ስቲል ከባህልም አንጻር ከተለያዩ ነገሮችም አንጻር ብዙ ልጅ መውለድን ሰፖርት ይደረጋል ማለት ነው። ስለዚህ ይሄንን ስቴጅ በማየት ሀገራችን ኢትዮጵያ የትኛው ስቴጅ ትገኛለች የሚለውን ጥናት እንድታረጉበት ጋብዛችኋለሁ። ፕሪ ኢንዱስትሪያል ነን፣ ሜካናይዜሽን ኦፍ አግሪካልቸር ኤንድ አርባናይዜሽን ላይ ነን፣ ማቹር ኢንዱስትሪያል ኤጅ፣ ፖስት ኢንዱስትሪያል ኤጅ እና ፖስት ኢንዱስትሪያል ኤጅ 4 እና 5 አይታሰብም። ሶስተኛውስ ላይ እንገኛለን ወይስ ሁለተኛው ነው ወይስ አንደኛው ላይ? የራሳችሁን ጥናት እንድታደርጉ ጋብዣችኋለሁ። እዚህ ጋር እንደምታዩት ኖቲስ ዛት in the second and third stage of the demographic transition, death rates fell before birth rate.
ዴዝ ሬቱ ፌል ያደርጋል ከማን before the birth rate. This creates a period when the population is increasing. In the final stage, birth rate and death rate are low and the population is stable, with either a slow increase or a slow decrease. ይሄ አራትና አምስት ላይ የምናገኛቸው እና ዩኬ፣ ጃፓን፣ ዩኤስኤ የመሳሰሉት ሀገሮች እና ጀርመን የመሳሰሉትን ነው የሚያሳየው ማለት ነው። ነገር ግን ሰከንድ እና ሰርድ ስቴጅ ላይ የምናገኛቸው ዴዝ ሬቱ ፌል ያደርጋል ቢፎር በርዝ ሬት። ስለዚህ this creates a period when the population is increasing ማለት ነው። ዴዝ ሬቱ ቀነስ ማድረግ ይጀምራል ቀድሞ ማለት በርዝ ሬቱ። ስለዚህ ፖፑሌሽኑ ስቲል እየጨመረ ይመጣል። ነገር ግን ወደ ጀርመን ዩኤስኤ ወዳሉ ሀገሮች ስንመጣ ማለት ነው በርዝ ሬት እና ዴዝ ሬታቸው ሎው የሆነው ኢኳሊ ነው። ስለዚህ ስቴብል የሆነ ፖፑሌሽን ይኖራል። አይዘር a slow increase or a slow decrease የሆነ ፖፑሌሽን ስታቢሊቲ አለ ማለት ነው። ሌላው most developed countries are in one of these two final stage of the demographic transition. አብዛኞቹ developed country በምናይባቸው ጊዜ the final two stages ላይ ነው የምናገኛቸው። whereas the developing countries are still in one of the two middle stage መሃል ላይ የሚገኙ ሁለት ስቴጆች ላይ የምንገኘው። as a result of most of the population growth is occurring in the developing countries. ስለዚህ rapid growth slows the transition to the later stage ማለት ነው። In the demographic transition, the relative number of young and old people changes. በዚህ demographic transition ላይ ደግሞ ስናይ the relative number of young and old people ደግሞ change ያደርጋል። These are best shown in the age pyramids in figure 244 ላይ explain ተደርጓል። ይህ ኤጅ ፒራሚድ የሚያሳየው አፍጋኒስታንን ብናያት a country still developing country ናት እና ዩኤስኤ እና ኢታሊን ደግሞ ዴቨሎፕ የሆነ ካንትሪዎችን ይህ የዲሞግራፊክ ቼንጁን ማለት ነው ዲሞግራፊክ ትራንዚሽኑን በያንግ እና በኦልድ ፒፕል ያለው ቼንጅን በአፍጋኒስታን በዩኤስኤ ኢታሊ እና አለ እሱም በፊገር 244 ነው ያለን። The broad base to the population in Afghanistan shows that large number of children are still being born and that the population is increasing. The structure in USA is different. There are similar numbers in all age groups until about age 60. This suggests that the number being born are slightly greater than those dying, and the population number are increasing slowly. Can you explain lack of growth in Italy? Notice also that life expectancy is greater in Italy and USA. This is true for most developed countries. Figure 245 and B show the population pyramids for Ethiopia in 2000 and the projected population pyramid for 2025. ይህ ፐርሰንት ኦፍ ፖፑሌሽን ነው የሚያሳየው። ይህ ራፒድ ግሮዝ ኦፍ አፍጋኒስታን ሜል ኤንድ ፊሜል ነው የሚያሳየው። ይህ ፐርሰንት ኦፍ ፖፑሌሽን ነው የሚያሳየው። አደቦቶም ላይ ያሉት እየጨመሩ በጣም ብሮድ ነው ሰፊ ነው። እዚህ ጋር ያለው እየቀነሰ ነው የሚመጣው። እዚህ ጋር ዩናይትድ ስቴትስ ላይ ከ60 እስከ 69 ባሉት አካባቢ ድረስ ወይም እስከ 65 ዓመት ድረስ ጣሊያንም ከፍ ያላም ላይፍ ኤክስፔክታንሳቸው ሞር ይጨምራል። ስለዚህ ሰዎች ረጅም እድሜ የሚኖሩባት አገር መሆኑን ነው የሚያሳየው። ስለዚህ እዚህ ጋር የሚወለዱት አነስተኛ ናቸው፣ የሚሞቱትም አነስተኛ ናቸው በዩናይትድ ስቴትስ እና በኢታሊ በምናይበት ጊዜ። ስለዚህ እድሜያቸውን ረጅም እድሜ ይኖራሉ ማለት ነው። እዚህ ጋር ግን ወደ አፍጋኒስታንን በምናይበት ጊዜ ብዙ ልጆች ይወለዳሉ። ነገር ግን ከፍ እያለ ሲመጣ እየጨመረ ሲመጣ ምን እየሆነ ነው የሚመጣው? እየቀነሰ ነው የሚመጣው ማለት ነው። ስለዚህ ይህ የሚያሳየን ምንድነው ነው?
እዚህ ጋር ኤክስፕሌን እንዳደረኩላችሁ አፍጋኒስታንን በምናይበት ጊዜ ቤዙ ላይ ብሮድ ነው። ይህ የሆነበት ምክንያት ምንድነው? ላርጅ ነምበርስ ኦፍ ቺልድረን አር ስቲል ቢንግ ቦርን። በጣም ብዙ ልጆች ይወለዳሉ። ፖፑሌሽኑ በጣም እየጨመረ ነው። ወደ ዩኤስኤ በምንመጣበት ጊዜ ሲሚላር የሆነ ነምበር ኦፍ ኦል ኤጅ ግሩፕ እናገኛለን። አንቲል አባውት ኤጅ 60 ፖፑሌሽናቸው ቁጥር እኩል ነው ብዛታቸው። ለምሳሌ ኢች ሬጅ አውጥተን በየእድሜ ከፋፍለን እስከ 60 ዓመት ድረስ ያሉትን ብዛታቸውን ብናይ እኩል ነው። ኦልሞስት ተቀራራቢ የሆነ ነው ብዛት ያላቸው። ይህ ምንድነው ሰጀስት የሚያደርግልን? the number being born are slightly greater than those are dying. ከሚወለደው ከሚሞተው የሚወለደው ነው ስላይትሊ የሚበልጠው ወይም ኦልሞስት ኢኳል በተባለ ሌቭል ነው ፖፑሌሽን ግሯቸው። ወደ አፍጋኒስታን ስንመጣ ግን የሚወለደው በጣም ብዙ ማለት ነው። በጣም ብዙ ነው። ስለዚህ እስከ 60 ዓመት ድረስ ያለው የእድሜ ሌቭል ቼክ ቢደረግበት ጊዜ እኩል ኢኳል ተመጣጣኝ የሆነ ወጣት፣ ተመጣጣኝ የሆነ ጎልማሳ፣ ተመጣጣኝ የሆነ አዛውንት የሚኖሩባት አገር ናት ማለት ነው። ስለዚህ በተለይ ዴቨሎፒንግ ካንትሪ ላይ ብንሄድ በብዛት የወጣት አገር ናት እንላለን። ያንግስተሮች ናቸው ያሉበት እንላለን። በሌላ መንገድ ግን አዛውንት ሆኖ መኖር ያልተቻለባቸው አገሮች መሆኑን መገንዘብ ያስፈልጋል። አዎ የወጣት ሀገር መሆን ጥሩ ነው ሳይንቲስቶች የሚሉት። የወጣት ፖፑሌሽኖች ቢበዛ ጥሩ ነው። ነገር ግን ወጣቱ እድሜውን አስቀጥሎ 60 እና 70 ዓመት ላይ ሆኖ መገኘት አለበት። ለምሳሌ አንድ ሀገር ቼክ ብታረጓት ብዙ ህዝብ ያላት ሀገር ናቸው ብላችሁ ታስቡ 10 ሚሊዮን ወጣት ካላት ቢያንስ በጣም ያልተራረቀ 10 ሚሊዮን አካባቢ አዛውንት ሊኖራት ይገባል ነው ኮንሴፕቱ። ቢኮዝ 10 ሚሊዮኖች ወጣቶች ጤናቸው ተጠብቆ ረጅም ጊዜ የመኖር እድል አግኝተው እነሱ የ60 ዓመት 70 ዓመት አዛውንት ሆነው ወጣቱም እኩል ተመጣጣኝ ሆኖ ይገኛል ማለት ነው። ስለዚህ ዴቨሎፒንግ ሀገር ካንትሪ ችግር because of lack of education, healthy care, medical care, life expectancy ስለሚያንስ በ45 ዓመት ላይፍ ኤክስፔክታንሲ ያለው ወይም 50 ዓመት መዝለል ያልቻለ ላይፍ ኤክስፔክታንሲ ባለበት ብዙ 60 ዓመት ያላቸው አዛውንቶች አይገኙም ማለት ነው። 10 ሚሊዮን የነበሩት ወጣቶች እድሜያቸው አጭር ከሆነ ወደ 50 እና 60 ዓመት እድሜ ኑሯቸው ማግኘት ስለማይችሉ ይህ ባላንስ ስለማይሰራ ነው። ስለዚህ whatever it is የሚወለደው depending on the population ቢበዛም ያ አዛውንት ሆኖ ሊቆይበት የሚችለው የእድሜ ሌቭሉን ኪፕ ሊደረግበት የሚችል ሜጀርሶች ያስፈልጋሉ ነው ኮንሴፕት። ስለዚህ ይህ ሰለጠኑት ሀገር ስንመጣ ጀርመንን የአዛውንት ሀገር ናት የምንለው በተለምዶ ነው። ወጣቱና በርዝሬቱና ዴዝሬቱ የተመጣጠነ ስለሆነ የሚገኙት የወጣቶች ብዛትና የሽማግሌዎች ብዛት እኩል ስለሚሆኑ ጃፓንም ላይ ዩኤስኤም ላይ እንደዚህ አይነት ነገሮች ነው የሚያጋጥሙት። ታዳጊ ሀገር የሚባሉት እንደና አፍጋኒስታን አይነት የሚወለዱት በጣም ይበዙና እድሜያቸው አዛውንት ሆኖ የሚኖሩት ግን አነስተኛ ይሆናል። በተጨማሪ ከኤዱኬሽን አንፃር ከሄልዝ ኬር አንፃር እነዚህ ኢንፍሉዌንስ እንዳሉ ነው። ከምግብ አንፃር የተመጣጠነ ምግብ ማለት ነው። ሁሉም በልቶ ያድር ይችላል። የተመጣጠነ ምግብ ባላንስ ዳይት ከማግኘት አንፃር እነዚህ ላይፍ ኤክስፔክታንሲን የሚጨምሩ ናቸው። ከመኖሪያ አንፃር ከሳኒቴሽን አንፃር እነዚህ ላይፍ ኤክስፔክታንሲን አኗራ አጠቃላይ ዘይቤዎች ማተር የሚያደርጉ ነገሮች ናቸው። ስለዚህ ወጣቱ ረጅም እድሜ ስለማይኖር ነው የወጣት አገር ነው ብለን የምናስበው ነው። ስለዚህ በሁለቱም ቦሳይድ አንደርስታንድ አድርጉት። ስለዚህ note that
although the population has increased predicted by the structure of the population in 2000, the rate of increase is slowing. The base of the new pyramid shows several age bands of more or less the same size. Typical population showing no growth. ይህ የኢትዮጵያን ፖፑሌሽን ነው የሚያሳየው። ይህ የኢትዮጵያን ፖፑሌሽን ነው የሚያሳየው። ስለዚህ ከ0 እስከ 4 ያሉት በጣም ብዙ ነው። አሁንም ይሄ 2000 ነው 2025 ላይ እንዲሆን የሚጠበቀውና 2000 ላይ ያለውን ስታተስ ነው የሚያሳየው። ከ0 እስከ 4 ያሉት በጣም ብዙ ነው። ፖፑሌሽን ቢሊዮን እስከ 5.6 አካባቢ ወይም 5.8 አካባቢ ሊደርሳል። ደን ከ5 እስከ 9 እያለ ከ20 እስከ 24 ያለ በጣም ብዙ ነው እያለ ወደ ላይ እየመጣ ሲመጣ 80 ዓመት በጣም ትንሽ ነው የሚገኙት። ከ70 እስከ 79 በጣም እያነሰ እየመጣና ከ45 በጣም እያነሱ ነው የሚመጡ። ስለዚህ በጣም ብዙ የሚባለው የሚገኘው ቢያንስ እየቀነሰ ነው የሚመጣው። ባላንስ አይደለም፣ በቃ ባላንስ አይደለም አትኦል። እዚህ ጋር ከ40 እስከ 44 በሁሉም ኤጅ ሌቭል ይገኛል። ከ80 ፕላስም ሊገኝ ይችላል። ግን በጣም the amount is very አንድ ሀገር ዴቨሎፕድ ሆነች የሚለውን ከሚያሳዩት መካከል እዚህ ጋር ከ0 እስከ 4 ያገኛችኋቸው ወደ 6 ቢሊዮን የነበሩት ወጣቶች እነሱን ወደ ቢያንስ የተወሰነ ሞርታሊቲ ሬት ተቀንሶ ማለት ነው። ሞርታሊቲ ሬት ተቀንሶ የት ጋር ታገኙዋቸው ይገባል? እስከ 60 እስከ 64 ሲያደርስ ላይፍ ኤክስፔክታንስ ጨመረ ማለት ነው። ስለዚህ እዚህ ጋር የሚያሳየን በሌላ መንገድ የተወለዱት በጣም ብዙ ነው። ከተወሰነ ጊዜ በኋላ ብሄርን ቁጥር ዴዝ ሬቱም እየጨመረ ፖፑሌሽን ሳይዙ እየቀነሰ መጥቷል። እድሜ በጨመረ ቁጥር ብዛት እየቀነሰ መጥቷል። ነገር ግን 2050 ላይ እንደምታዩት በርዝ ሬታችንም እስከ 7 ሚሊዮን ይደርሳል። በዛው ልክ ግን ላይፍ ኤክስፔክታንሳችን እየጨመረ እንደሚመጣ 80 ፕላሶቹ ከዚህ አንፃር ስናያቸው የተሻለ 80 ፕላስ የሆኑ አዛውንቶች የሚገኝባት አገር ትሆናለች ተብሎ in terms of health, education, sanitation, medical care increasing የህፃናቶች ማንም እናት በወሊድ ምክንያት እንዳትሞት አንድም ህፃን ልጅ በእርግዝና ጊዜ በሚያጋጥሙ ችግሮች እንዳይሞት ተብሎ በአገራችን በሰፊው እየተሰራ ነው ማለት ነው። ስለዚህ የኛን የሚያለያየን ከሌሎቹ ምንድነው? እዚህ ጋር እነ ጣሊያንን ስናያቸው ከተወለዱት በላይ ከ40 እስከ 44 ዓመት ልጅ የሚገኝባት ሀገር ናት። ያ ማለት ምንድነው? በርዝ ሬት ሊትል ቢት እየቀነሰ ነገር ግን ላይፍ ኤክስፔክታንስ እየጨመረ መጣ ነው። እዚህ ጋርም እንደምታዩት ዩናይትድ ስቴትስ ላይ ብናየው የተወለዱት እስከ 50 እስከ 59 እስከ 60 እስከሚደርስ ድረስ ጀስት የተወለዱት በዛ ሌብል የተወሰነች ልዩነት ነው እንጂ ያለው እስከዛ ሌብል ድረስ ሰስቴን አድርገው የቀጠሉ ብዙ ናቸው ማለት ነው። ያ ነው የሚያለያየው። አፍጋኒስታን ወደ 8.3 የሚሆን ሚሊየን ሴቶች ተወልደው ወደ 8.5 ሚሊዮን የሚሆኑ ሴቶች ተወልደው ከተወሰነ አመት በኋላ ግን በጣም እየቀነሰ መጥቷል ማለት ነው። በዛው ልክ ምን አለ ማለት ነው? ዴዝ ሬቱም ኃይለኛ መሆኑን ነው የሚያሳየው። ይህ ከምን አንፃር ነው? ከሄልዚ ኬር አንፃር ከተለያዩ ፋክተሮች አንፃር ሊሆን ይችላል። ፖፑሌሽንን አፌክት የሚያደርጉ የተለያዩ ነገሮች አሉ። ባዮቲክ አባዮቲክ ፋክተርስ በተጨማሪ ምንድናቸው? ቢንግ ዴቨሎፕድ መሆን in terms of medical care ከማግኘት ሳኒቴሽን ባላንስድ የሆነ ዳይት ኒውትሪየንት ከማግኘት አንፃር እነዚህ ሁሉ ማተር ያደርጋሉ። ስለዚህ what can we do about it? ስለዚህ ምን ማድረግ አለብን? የፖፑሌሽን ግሮዝን ስናስብ ምን ማድረግ አለብን? Whether the global human population increase or decrease depends on the balance between the global natality and global mortality. ስለዚህ ምንም የዓለም ፖፑሌሽን ጨመረም ቀነሰ ዲፔንድ የሚሆነው
global between the global natality and the global mortality ነው። ናታሊቲ ምንድን ነው? the rate at which pupils or members of an animal species are born ሲሆን ሞርታሊቲ ደግሞ the rate at which pupils or members of an animal species die ነው። ስለዚህ mainly human population በናታሊቲ እና በግሎባል ሞርታሊቲ በግሎባል ናታሊቲ እና ግሎባል ሞርታሊቲ ነው ማተር ነው። that much የሆነ ሚግሬሽን ኢሹዎች ያሉ ነገር ግን we are not going anywhere, so the mathematics is fairly simple to reduce the global population. ስለዚህ ፖፑሌሽን ሳይዝን ከመጨመርና ከመቀነስ አንፃር አፌክት የሚያደርጉት ሁለት ናቸው፣ ናታሊቲ እና ሞርታሊቲ። ግሎባል ናታሊቲ እና ሞርታሊቲ that much migration that much issue አይደለም። ስለዚህ የሂውማን ፖፑሌሽንን ለመቀነስ ካልኩሌሽኑ ቀላል ነው። አንደኛ ሞርታሊቲ ዊል ኢንክሪዝ፣ ሞርታሊቲ መጨመር አለበት። this is do nothing option። the do nothing option ነው and we can wait until the population crashes or war is rife from competition for resources because we are so far over our carrying capacity. እንግዲህ ዓለም ላይ ያለውን ነገር ኦብዘርቭ ማድረግ ትችላላችሁ። ስለዚህ the do nothing option is mortality will increase። ብዙ ነገር ማለት አልፈልግም በዚህ ዙሪያ you know it። ሌላው natality must decrease፣ ናታሊቲ መቀነስ። ይሄ ደግሞ ሌላው ያለን the only option ነው። ስለዚህ family planning መጠቀም ማለት ነው። this is the only option we really have and one we can control። ልቆጣጠረው የምንችልና ያለን የተሻለው አማራጭ natality must decrease ነው። so we must control the number of children being born if we are to stop the runaway growth of the human population ማለት ነው። ስለዚህ የዓለምን ህዝብ ወይም ግሮዝ ሬት ለመቀነስ ግሎባል ሞርታሊቲ እና ግሎባል የሆነ ናታሊቲ እንደ አማራጭ ተደርገው እየተሰራበት ነው። አፈጻጸማቸው እንዴት ነው? የተለያዩ መንገዶች አሉ። እዚህ የምናየው በቴብል 29 የምናየው the effect of population control policy ነው። የኤፌክት ኦፍ ፖፑሌሽን ኮንትሮል ፖሊሲያቸውን የተወሰኑ ሀገሮችን እንይ። ለምሳሌ ቻይና፣ ኢንዲያ፣ ኢራን እና ዩኤስኤ ምን እያደረገች ነው? ፖፑሌሽንን ኮንትሮል የማድረግ ፖሊሲዋ way of reducing number of borns and effect on population። ስለዚህ ቻይና in 1979 a policy was introduced which discouraged more than one child per family. An unwanted pregnancy is punished with a fine. ስለዚህ ምንድነው በ1979 እንደ አውሮፓውያን አቆጣጠር ቻይና ፖሊሲ ወይም መመሪያ ኢንትሮዲዩስ አድርጋለች። ይሄኛው ምን ዲስከሬጅ ያደርጋል? ከአንድ ችልድረን በላይ በአንድ ቤተሰብ ውስጥ እንዳይገኝ and unwanted የሆነ pregnancy punished እንደሚደረግ። ይህ ምን አድርጓል? population is still increasing, still effective population still increase ያደረገ ነው, but there has been a huge slowing of the rate of the increase. population አሁንም still እየጨመረው ነገር ግን ሬቱን ቀንሶታል ነው። ወደ ኢንዲያ ብንመጣ only people with 2 or fewer children may serve in local government. Only people with 2 or fewer children may serve in local government. ስለዚህ contraception has been introduced. ስለዚህ ህንድ ምን አይነት ህግ ወጣች? ትንሽ ቤተሰብ ያለው ነው በገቨርንመንት ሎካል ገቨርንመንት ውስጥ ሰርቭ የሚያደርገው የሚል ህግ ሲወጣ አብዛኞቹ contraception መጠቀም ጀመሩ። ፖፑሌሽን ላይ ያለው ኢፌክት ምንድነው? population is still increasing but the rate increasing has been slowed. ወደ ኢራን compulsory contraception course for males and females before marrying license can be granted. ስለዚህ ጋብቻ ከመፈጸማቸው በፊት የእርግዝና መከላከያ እንዲጠቀሙ፣ ካገቡ በኋላ ግን የእርግዝና መከላከያውን እንዳይጠቀሙ የሚለውን ህግ እንትብላለች። ኖርማሊ በእስላሚክ በሆኑ ሀገሮች ላይ የእርግዝና መከላከያ መጠቀምን ከሃይማኖታቸው አንፃር አክሴፕት አያደርጉትም አብዛኞቹ የእስልምና ተከታዮችና ኢራን ምን አደረገች? compulsory contraception course for males and females before marriage ነው ሜሬጅ ላይሰንሳቸው ጋራንቲድ እስከሚሆንላቸው ድረስ የእርግዝና መከላከያ መጠቀም አለባቸው የሚል ህግ አውጥታለች። ትዳር ከገቡ ውስጥ ግን is possible
not to use the contraception ማለት ነው። ይህም rate of population increase the rate of population increase has been decreased from 4% in 1980 to 1.3% in 2008 ስለዚህ rate of population increase ከ4% ከ1980 እንደ አውሮፓውያን አቆጣጠር ወደ 2008 ወደ 1.33% ዲክሪዝ ሆኗል። ሌላው USA ላይ free contraceptions are available as well as free sex education. Priority is given to those who are poorest. ስለዚህ free contraception available ነው as well as ስለ free sex education ይሰጣል። በተጨማሪ ደግሞ በጣም poorest ለሆኑት ሲቲዝኖች ትኩረት ተሰርቶ ይሰራል። ይሄ population is stable and increasing only slightly. populationን stable እንዲሆንና slightly increase እንዲሆን አስተዋጽኦ አድርጓል ነው። ስለዚህ at the moment Ethiopia has one of the highest birth rate in Africa. አሁን ባለንበት ሰዓት the highest birth rate in Africa ያላት ኢትዮጵያ ሀገራችን ናት። but there are some hopeful signs that is changing. ተስፋ የሚሰጡ ምልክቶች አሉ እነዚህ birth rate ኮንትሮል ከማድረግ አንፃር። It is progressing through the demographic transition, and as it does so, death rate and birth rates will fail as more resources become generally available. ያለንን ሪሶርስ ደግሞ በደንብ እየተጠቀምን ስንመጣ አገራችን እየሰለጠነች ሞር ስትመጣ ወደ ሰለጠኑት ሀገሮች በምትቀላቀልበት ጊዜ ዴዝ ሬት እና በርዝ ሬቶችም በተመጣጣኝ በሆነ መንገድ እየቀነሰ ላይፍ ኤክስፔክታንሲያችን እንደሚጨምር የሚያሳዩ ተስፋዎች አሉ። In the meantime, it is essential that education regarding to contraception is available to the people throughout Ethiopia. ግዝናን መከላከያ መጠቀም አስፈላጊ እንደሆነ በስፋት እየተሰጠ ይገኛል። There are several methods of contraception available. ብዙ የኮንትራሴፕሽን ሜቶዶች በአገራችን ውስጥ በዓለም ላይ available ናቸው። but widespread የሆነ የኮንትራሴፕሽን ሜካኒዝም ምንድነው? ኮንዶም ነው። will have the most impact as they are the most easily available ነው። በተጨማሪ they also give some limited protection against the transmission of HIV ንም ፕሮቴክት ከማድረግ አንፃር ሴክሹዋል ትራንስሚትድ ዲዚዝንም ፕሮቴክት ከማድረግ አንፃር ትልቅ አስተዋጽኦ አለው። fewer children will be needed. ትንሽ ልጆች በቤተሰብ ውስጥ የሚወለዱ የልጆች ብዛትም የቤተሰብ ምጣኔም እንደሚያስፈልጉ ህዝቡ እየተገነዘበ ነው። particularly in rural communities, if more of them live longer, good healthy alongside education will help them to reduce the rapid increase in population growth that characterize Ethiopia at the moment. It is vital that the government makes available many resources as possible to help local communities, particularly rural communities, with related to sex education, access to contraception, general education to enable students to consider the option in their future. ስለዚህ በእነዚህ ላይ ትኩረት ተሰርቶ ይሰጣል ማለት ነው። ስፔሻሊ ሩራል ኮሚኒቲዎች ላይ በከተማ ውስጥ ያሉት ኢንፎርሜሽን ሪች ስለሆኑ ብዙ አክሰሶች አሉ እነዚህ ነገሮች አዌር የሚሆኑባቸው። ነገር ግን መንግስት ትኩረት አድርጎ በሎካል ኮሚኒቲ ስፔሻሊ እነዚህ ሩራል ኮሚኒቲዎች የሚባሉ ሴክስ ኤዱኬሽን፣ አክሰስ ቱ ኮንትራሴፕሽን፣ general education to enable students to consider other option in their future awareness እየተሰጠ ይገኛል። በቂ ነው ባይባልም ማለት ነው ካለን ሪሶርስ አንፃር። ሌላው all of this will help ሁሉም እነዚህ sex education, access to contraception, general education to enable students to consider other option in their future, all of this will help in reducing the rapid population growth rate. In addition, help with the following will improve general health, which is usually associated with lower reproduction rate. አንደኛ education about diet. ሁለተኛ resource to improve the quality and the quantity of crops and stock reared in rural communities. ስለዚህ ስለ ዳይት ኤዱኬሽን ባላንስ ዳይት ከማግኘት አንፃር በተጨማሪ resources to improve the quality and the quantity of crops grown and stocks reared in rural communities አስተዋጽኦ የማድረግም እነዚህን እንዴት ነው ምርታቸውን የሚጨምሩበት ኳንቲቲ ኳሊቲያቸውን የሚጨምሩበት ያመረቱት ምርት
ያላቸውን የቤተሰብ ብዛት ሰፖርት የሚያደርግላቸው ምርት እንዲያገኙና በተጨማሪ ስለ ባላንስድ ታይፕ ኤዱኬሽን በመስጠት along with sex education, access to contraception, general education to enable students to consider other option in their future እነዚህን የመሳሰሉትን ስልጠናዎች በመስጠት ዴዝ ሬትን መቀነስ ይቻላል። በተጨማሪ በርዝ ሬትንም የቤተሰብ ምጣኔ አገልግሎት በመጠቀም ቤተሰብን ካላቸው ሪሶርስ አንጻር የማመጣጠን ስራ እንዲሰሩ ትኩረት ተደርጎ ማሰልጠን ያስፈልጋል። ለሎካል ኮሚኒቲያችን ስፔሻሊ በከተማ ውስጥ የሚኖሩት በማህበረሰብ በተለያየ መንገድ ኢንፎርሜሽን ሪች ስለሆኑ ሶሻል ሚዲያ የተለያዩ ሚዲያ ቴክኖሎጂዎችን በመጠቀም በአለም ላይ ኢን ተርምስ ኦፍ ዲፈረንት ቲንግስ ምን እየተከናወነ እንደሆነ አንደርስታንድ ስለሚያደርጉ ግንዛቤው አላቸው። ስለዚህ በጣም ሪሞት ሩላር የሆኑ ኤሪያዎች ላይ ትኩረት ተደርጎ መሰጠት ያስፈልጋል። ኢን ተርምስ ኦፍ ዲስ ማለት ነው። እንደውም ከተማ ቀመስ የሆኑ የገጠሮቹ they are lucky access አላቸው የተሻለ ግን በጣም they are pupils who are living rural remote rural የሆኑ አካባቢዎች ላይ ሁሉ እየተገባ በእነዚህ ዙሪያዎች ላይ ስልጠና መስጠት ያስፈልጋል ማለት ነው። ስለዚህ ዩኒቱ ኦቨርኦል ዩኒቱ ይህንን ይመስላል። እየተከታተላችሁን ስለነበረ በጣም እናመሰግናለን። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። በቀጣይ የምንገናኘው ሙሉ በሙሉ ዩኒት 3 ጄኔቲክስ የሚለውን ቪዲዮ ቀድመን ሰርተን ለቀንላችኋል። ስለዚህ ሁሉንም ጄኔቲክስ የሚለውን ፓርት ሁሉም ቪዲዮዎች በቻናላችን ላይ they are available። ስለዚህ ሙሉ በሙሉ ዩኒት 3 ስለሰራንላችሁ ቀድመን የምንገናኘው በዩኒት 4 ነው ማለት ነው። በዩኒት 4 ኢቮሉሽን በሚለው ዩኒት እንገናኛለን። ኢቮሉሽን በሚለው ዩኒት እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ኢቮሉሽን ላይ ኤክስፕሌን የተደረጉ ፖይንቶች ግልጽ ያልሆነላችሁ ካለ በኮሜንት መልክ ልጠይቁን ትችላላችሁ። ማብራሪያዎች እየሰራን እንለቅላችኋለን። አሁንም በድጋሚ እየተከታተላችሁን ስለሆነ እናመሰግናለን። ስለዚህ በቀጣይ ቪዲዮ ዩኒት 4 ላይ እንገናኛለን ማለት ነው። Unit 4. Unit 4 Evolution በጣም ኢንተረስቲንግ የሆነ ዩኒት ነው። በዩኒት 4 ኢቮሉሽን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ፣ መልካም ፈተና ይሁንላችሁ። አይ ሆፕ ዳት ፈርስት ሴሚስተር ፈተናዎች እየደረሱ ነው። በኳርተር የምትማሩም ልጆችም በሴሚስተርም ሴሚስተር 1 ኤንድ 2 ለሴሚስተርም 4 ኳርተርም የምትማሩ ልጆች የፈተና ሰዓታችሁ እየደረሰ ነው። በጣም እንድታነቡ አበረታታችኋለሁ። ኪፕ ወርኪንግ ሃርድ። መልካም ጊዜ ይሁንላችሁ። ዩኒት 4 ላይ እንገናኝ። መልካም ጊዜ